የዓለም ትኩረት ይህ ፕሮግራም በሳምንቱ በዓለም ላይ ከተከናወኑት ክስተቶች መካከል ከተለያዩ ሚዲያዎችና ድረገጾች አበይት የሆኑትን መርጦ ይተነትናል። ሰላም ጤና ይስጥልን አድማጮች እንደምን ሰንብታችኋል? በየሳምንቱ በየሰዓት የተዘጋጀ የሚቀርብላችሁ ሳምንታዊው የዓለም ትኩረት መሰናዷችን ነው። ጉራማይሌ መልኪዛ በሰነበተችው ዓለማችን አገራት በጦር መሳሪያ የፈረጠመ ክንዳቸውን ሲያሳዩና ተኪ የሀገርና የተቋም መሪ እጮችን ፍለጋ ሲያማትሩ፣ ሌሎቹ አገራት ደግሞ በፖለቲካዊ ጉዳዮቻቸው እርስ በርስ ሲናቆሩና የዲፕሎማሲ መረባቸውን ለመጣል ወደ ተለያዩ አገራት ጉዞ እያደረጉ ነበር። ሳምንቱ ያለፈው በዛሬው የዓለም ትኩረት መሰናዷችንም የተርኪው የውጭ ጉዳይ ሚኒስተር ሃካን ፊዳን ወደ አፍሪካና ወደ መካከለኛው ምስራቅ ያደረጉትን የሥራ ጉብኝት፣ የሀገረ ጆርጂያ በሩሲያ ላይ ያቀረበችውን የክስ አቤቱታና የአማስ ቡድን በሟቹ መሪ ምትክ አዲስ መሪ መሾሙን አካተን የምናቀርብላችሁ ይሆናል። የፕሮግራሙ አዘጋጅና አቅራቢ በፍቃዱ አየለ ነኝ። የዓለም ትኩረት በሳምንቱ አባይት ከነበሩ ዓለም አቀፋዊ መረጃዎች መካከል የተርኪው የውጭ ጉዳይ ሚኒስተር ወደ አፍሪካ ያደረጉት የሥራ ጉብኝት ነበር። በተለያዩ ቀጠናዊ ሀገራዊና ዓለም አቀፋዊ ጉዳዮች መነሻ የዓለምን የፖለቲካ የኃይል ሚዛንን ለመቆጣጠር በጦር መሳሪያ ቅም የፈረጠመ ክንዳቸውን አንዴ በየብሱና በአየሩ ክፍል፣ ሌላ ጊዜ ደግሞ በሀገራት ሰማይ ስር እያደረጉ የቀጠሉት ሀያላኑ ሀገራት በተለይም ከቀዝቃዛው ጦርነት ማብቃት በኋላ በየጓዳቸው ፈብርከው በሚያቀርቧቸው የሚሳይል ቅንቡላዎች፣ ሮኬቶችና በራሪ ተዋጊ ድሮኖች የተነሳ በዓለም ሀገራት ላይ ሽብር እየፈጠሩ መቀጠላቸውን የገልፉና የባረሰላጤው ሚዲያዎች በስፋት እየዘገቡት ይገኛል። ከነዚሁ ሚዲያዎች መካከል የተርኪው ቲአርቲ ወርልድ የተሰኘው የመረጃ ምንጭ ይዞት በወጣው መረጃ እንደዘገበው ከሆነም ከፊል ተፈጥሯዊ መልክዓ ምድራዊ መሰረቷ በእስያና በአውሮፓ ምድር ላይ የተመሰረተው ሀገረ ተርኬ ምስራቅና ምዕራብ በሚል ጎራ በከፈለው የሀያላኑ ፍጥጫ ምክንያት በተለያዩ ፖለቲካዊ ጉዳዮች ለእስር ተዳርገው የነበሩ እስረኞች እንዲፈቱና ልውውጥ እንዲደረግ ያልተቆጠ በድጋፍ እያደረገች ስለመሆኑ ይወሳል። በዓለማችን የፖለቲካ የኃይል አሰላለፍ ሚዛንን ጠቅሎ ለመያዝ ሀገራት ከራሳቸው ውስጣዊ ጉዳይ ባሻገር በሌሎች ውስጣዊ የማጀት ጉዳይ እየገቡ ትናንሽ ቁርሾችን እያጎሉ ከማደራደር ይልቅ በጦር መሳሪያ ጭምር የታገዘ በህቡና በገሃድ ድጋፎችን እያደረጉ ስለመቀጠላቸው ሲነገር ይደመጣል። ነገር ግን ከቻይና ቀጥላ ሀገረ ተርኬ የሀገራትን የፖለቲካ ሽንቁር እየጠገነችና ለዓመታት ከዘለቀው የሉዓላዊነት ህመማቸው እንዲፈወሱ በበሳል የፖለቲካ የአመራር ስልት የታገዘ ያልተቆጠበ ድጋፍ እያደረገች ስለመቀጠሏ የሀገሯን የሚዲያ አውታሮች ጨምሮ በገልፉና በባህረ ሰላጤው ሚዲያዎች በስፋት እየተዘገበም ይገኛል። በዚህም ሀገሪቱ ከአፍሪካ ጋር ያላትን ሁሉ አቀፍ ግንኙነት ለማደስና ሻክረው የነበሩ የፖለቲካ ልዩነቶችን ለማጥበብ በማሰብ ወደ አፍሪካ ጉር የውጭ ጉዳይ ሚኒስትሯን መላኳን አልጃዚራና ቲአርቲ ኒውስ ዘግበውታል። ከሰሞኑ ወደ ኢትዮጵያ መጥተው የነበሩት የውጭ ጉዳይ ሚኒስትሩ ከሀገሪቱ ጠቅላይ ሚኒስትርና ከውጭ ጉዳይ ሚኒስትራቻቸው ጋር በሶማሊያ የፖለቲካ ጉዳይና በሌሎች ንግድና መሰል ማህበራዊ ሁደቶች ላይ ብርቱ ውይይት ማድረጋቸው ሲነገር 128 ዓመታትን ያስቆጠረውንና በመንግስታት ለውጥ እንዲሁም በሌሎች ጉዳዮች ሻክሮ የነበረውን ግንኙነት በሰላማዊ መንገድ ለመፍታትና ቀጣይ ሁሉ አቀፍ ወዳጅነታቸውን ለማደስ በማሰብ ፍሬያማ ውይይት ማድረጋቸውም ይታወሳል። ይህ በእንዲህ እንዳለም የተርኪ የውጭ ጉዳይ ሚኒስትር ሃካን ፊዳን በሰሜን አፍሪካ የቱ ሀገር ግብጽ ጎራ ብለው አገሪቱ ፕሬዚዳንት አብዱል ፈታህ አልሲሲና ከውጭ ጉዳይ ሚኒስትራቻቸው ባዳር አብድል ሃቲ ጋር መነጋገራቸውን አፍሪካ ኒውስ ዘግቧል። ስሟን ከቱርክ ወደ ተርኬ ከቀየረችና በበርካታ ፖለቲካዊ ማህበራዊና ወታደራዊ ብሎም የውጭ ግንኙነት ፖሊሲዋ ላይ የማሻሻያ ለውጥ ካደረገች በኋላ በሀገራት ውስጣዊ ጉዳይ የማሸማገሉ ሚና እየተወጣች እንደቀጠለች ቢነገርም በእስራኤልና ማስማል ተካሮ በቀጠለው ውጊያ ለፍልስጤማውያን በሰጠችው ውግንናና ለእስራኤል ባሳየችው ውግዘት የእስራኤል ወዳጅ በሆኑ የምዕራቡ ዓለም ሀገራት ቂም እንደተያዘባት ይታወሳል ሲል አናዱሉ ሰፋ ባላቲቱ ዘግቦታል። ሆኖም ከግብጽ ሹማምንት ጋር ሰፊ ውይይት ያደረጉት የውጭ ጉዳይ ሚኒስተሩ ሃካን ፊዳን በግብጽና በእስራኤል መሃል ተካሮ የቀጠለው የድንበር ጉዳይ መፍትሄ እንዲበጅለት በአፍሪካ ሀገራቱ ሱዳንና በቀይ ባህር ቀጠና እንዲሁም በሊቢያና የመን የነገሰውን የጦር ድባብ ቀልብሶ ሰላማዊ ቀጠና ለማድረግ በሚቻልባቸው ጉዳዮች፣ ስለ መካከለኛው ምስራቅ እስያ ቀጣይ መጻኢ ጊዜና እጣ ፈንታ በሰላማዊ ጉዳዮች ላይም ሰፊ ውይይት ማድረጋቸውም ተሰምቷል። የውጭ ጉዳይ ሚኒስተሩ በቆይታቸውም በራፋ ድንበር የሚገኘውን የግብጽን አልሪሺ ወደብን እንዲሁም የቀይ መስቀልና ቀይ ጨረቃ ድርጅቶችን የጎበኙ ሲሆን ሀገራቱ
ሀገራቱ የሁለትዮሽ ግንኙነታቸውን ለማደስ አባሪ ባደረጓቸው በንግድ በወታደራዊ በደህንነት በትራንስፖርት በአየር ንብረት በኃይል አቅርቦት በግብርና እንዲሁም በቴክኖሎጂና መሰል በርካታ ዘርፎች ላይ ፍሬያማ ውይይት ማድረጋቸውን የካይሮና የአንካራ ሚዲያዎች የፊት ገጽ አትታቸው አድርገው ማስነበባቸውም ይታወሳል። የዓለም ትኩረት ሌላኛው ዓለም አቀፋዊ መረጃ ደግሞ የጆርጂያና የሩሲያ የድንበር እሰጥ አገባ ጉዳይ ነበር። በካውካሰስ የተራራ ቀበቶች የተከበበችና በግዛቷ አቋርጦ ከሚፈሰው ከጥቁር ባህር ጸጋና ትሩፋቶች እየተቋደሰች ከጎረቤቶቿ ሩሲያ፣ አዘርባጃን፣ አርሜኒያና ተርኬ ጋር በባህል በቋንቋና መሰል ማህበራዊ መስተጋብሮች ተጋምዳ ከአያሌ ዘመናት ጀምሮ ዛሬም ድረስ እንደዘለቀች ይነገርላታል። ሀገረ ጆርጂያ መዲናዋን ቲፍሊስ አድርጋ ከሶስቱ የአብካዚያ የአጃራና የኦሴታ ህብረ ብሔሮች በተዋቀሩ ህዝቦቿ በ10ኛውና በ13ኛው መቶ ክፍለ ዘመን ገናናና ተጽዕኖ ፈጣሪ ሀገር እንደነበረች የኋላ ታሪኳ ያስረዳል። በዚህም ጆርጂያ በቱርክና በፐርሺያ ስርወ መንግስት ስር አበሳዋን ታይ ከነበረበት ዘመን በ19ኛው መቶ ክፍለ ዘመን በቀደመው የሶቪየት ህብረት ስር ተጠቃላ በኢኮኖሚውና መሰል መስኮች ዘመናዊ ስልጣኔን ተላብሳ በፎይታ መንፈስ እንደዘለቀች ይነገራል። ነገር ግን ከሶቪየት ህብረት መፍረስ ማግስት በኋላ በአውሮፓውያኑ የዘመን ቀመር 1991 ብሔራዊ ሉዓላዊነቷን አውጃና በወሰን ድንበር ተካላ ሙሉ ነጻነቷን እንዳገኘች ይታወሳል። ሀገራቱ ዘለግላሉ ዓመታት እዚህ ግባ የሚባል የዲፕሎማሲ መልእክ ሳያጠልቁ መክረማቸው ሲነገር፣ ከሰሞኑ ሀገረ ሩሲያ ከምንጊዜውም በላይ የግዛት አንድነቷን ለማስፋፋት ቆርጣ መነሳቷን ምስክር ያደረገ እንቅስቃሴ በጎረቤቱ ሀገር ጆርጂያ ቅጥር የጦር ሰፈር ለመገንባት ውጥን ይዛለች ሲል ከሀገሪቷ ፕሬዚዳንት ሰሎሜ ዞራቢቺቪሊ ጋር ያደረገውን ቃለ ምልልስ ዋቢ አድርጎ አናዱሉ በስፋት ዘግቦታል። ፕሬዝዳንቷ አክለውም የራስ ገዞቹን የአብካዚያና የኦሴታ የድንበር ወሰን ፖሊሲን በጣሰ መልኩ ሩሲያ እያደረገች ያለችውን ወረራ ተከትሎ በሁለቱ የክልል አካባቢዎች የሚገኙ ነዋሪዎች የጆርጂያን ብሔራዊ የዜግነት መታወቂያ በአስቸኳይ እንዲወስዱ ሲሉ ማሳሰባቸውም ተነግሯል። ከዚህ ቀደም ሁለቱ ክልሎች ከጆርጂያ ጉያ መውጣታቸውን ተከትሎ ሞስኮ ከመዲናዋ ቲፍሊስ ጋር ያላትን ዲፕሎማሲያዊ ግንኙነት አቋርጣ ለሁለቱ ክልሎች የሉዓላዊነት እውቅና እንደሰጠች የሚታወስ ሲሆን ከሰሞኑ በክልሎቹ ዙሪያ በተንጣለለው የጥቁር ባህር ቀጠና የባህር ኃይል የጦር መንደር ለመገንባት እንቅስቃሴ መጀመሯ ጆርጂያን ጨርቋን አስጥሎ ለአሜሪካና ለምዕራቡ ዓለም የተሰነደ የአቤቱታ ጦማር እንድትሰድ እንዳደረጋትም ተነግሯል። ነገር ግን በአውሮፓውያኑ የዘመን ቀመር 2023 ሀገረ ሩሲያ ከተገነጠለችው አብካዚያ ክልል ጋር በጥቁር ባህር አጠቃቀምና የባህር ኃይል ይዞታ ግንባታ ዙሪያ የውል ስምምነት እንዳደረገች የቲአርቲ ኒውስ ጠቅሶ በቀጣይም የባህር ኃይል የጦር ግንባታዋ እንደማይቆም ይፋ አድርጋለች። ይህ በእንዲህ እንዳለም በሀገራት ውስጣዊ ጉዳይ ረጅም እጇን ከመስደድ የማትቆጠበው ሀያሉ ሀገር አሜሪካ ከጆርጂያ ጋር የሁለትዮሽ ግንኙነቷን ለማጠናከር እንዲያግዝ የ95 ሚሊዮን ዶላር የገንዘብ ድጋፍ ያደረገች ሲሆን በቀጣይም ከምዕራቡ ዓለም ጋር ያላቸውን ግንኙነት ለማጠናከርም የጆርጂያ ሹማምንት ቁርጠኛ አቋም እንዳላቸውም ተነግሯል። የሩሲያን ያልተገባ ድርጊትም ሳይውል ሳያድር የምዕራቡ ዓለም ሊያስቆም እንደሚገባ የሀገሪቱ ፕሬዚዳንት ሰሎሜ ዞራቢቺቪሊ ገልጸዋል። ነገር ግን ከዩክሬን ጋር በገባችው ጦርነት ምክንያት ከምዕራቡ ዓለም ሀገራት ጋር የማይሽር ቁርሾ ውስጥ የገባችው አገሪቱም የተጣለባት የኢኮኖሚና የፖለቲካ ማዕቀብ ይጎዳታል ተብሎ ሲጠበቅ ይበልጥ እንድትተጋ እንዳደረጋትና በተለይም በወታደራዊ አቅም ግንባታው ዘርፍ የጦር ክንዷን እንድታፈረጥም ብቻ ሳይሆን የዩክሬንን ከተሞች በመያዝ የራስ ገዝ መሰረት አዳብረው የሩሲያ ሉዓላዊ ግዛቶች እንዲሆኑ ለማስቻል የጀመረችው መጠነ ሰፊ እንቅስቃሴ ዛሬ ወደ ጆርጂያ ሰማይ ስር ጎራ ብሎ የጦር መንደር መገንባት በሚል ማማሊያ ሩሲያ የጆርጂያን ሁለት ክልሎች አሸፍታለች ሲሉ የነጩ ቤተ መንግስት ሹማምንት በቅሬታ መልክ አቅርበውታል። ታዲያ ሀገራቱን ሩሲያና ጆርጂያን አቃቅሮም ነዋሪ ዜጋው መሃል የተፈጠረው ከፋፍሎ የመግዛት አባዜ የተቀባይነት መጠኑና የአፈጻጸም ትግበራው ፋይዳው ምን ይሆን የሚለው የብዙሃን መጠይቅም ሆኗል ተብሎ ነበር። የዓለም ትኩረት ሌላኛው በሳምንቱ አባይት ዓለም አቀፋዊ መረጃ የነበረው በመካከለኛው ምስራቅ እስያ ማብረጃ የጠፋው ውጥረት የጦር አበጋዞችን ከመግደል ማግስት ቀጣይ አመራር በመሰየም ውጥረቱን ለማቀጣጠል መዘጋጀታቸው መነገሩ ነበር። ከፈረንጆቹ ዓመት 1987 ጀምሮ ከመጀመሪያው ዙር የኢንቲፋዳ አብዮት አሃዱ ብሎ የተቀጣጠለው የፍልስጤማውያኑ በዌስት ባንክና በጋዛ ሰርጥ ተንሰራፍቶ የቀጠለው የጦር ሰበቃ ዛሬም አይሎ ወደ 4 አስርት ዓመታት እንደተሻገረ በስፋት እየተነገረ ይገኛል። ይህ አመጻ
የፍልስጤማውያን ነጻ አውጪ ነኝ የሚለው የሐማስን ቡድን ጨምሮ የሊባኖሱን ሂዝቦላና የየመኑን የሁቲ ታጣቂ ቡድን እንዲደራጅና ያልተቆጠበ ድጋፍ ለታጣቂ አንጃዎቹ በማድረግ ቀጠናው የውጥረትና የስጋት እንዲሆን በር እንደከፈተ ባለም አቀፍ ሚዲያዎቹ ቲአርቲና ስፑትኒክ ኒውስ በስፋት ሲገልጹ ተደምጠዋል። በቅርቡም በተጠናቀቀው የፈረንጆቹ ዓመት 2023 መባቻ ሰሞን አህዱ ብሎ አስሮራትን የተሻገረው በፍልስጤምና እስራኤል መሃል ተጋግሎ የቀጠለው ፍልሚያ ይመረጃ እስከተጠናቀረበት ሰዓት ድረስ ወደ 40 ሺህ ገደማ ንጹሃን ፍልስጤማውያን ህይወት እንዲቀጠፍ፣ 90 ሺህ ገደማ ያሉ የጦር ቁስለኛ እንዲሆን ብሎም በ10 ሺዎች የሚቆጠሩትን በፍርስራሽ ስር አጽማቸው እንዳይገኝ ባደረገ ፍንዳታ እንዲያልፉና አያሌ ቁጥር ያላቸውን ደግሞ ጨርቄ ማቄን ሳይሉ ወደ መጠለያና ስደተኛ ካምፖች እንዲያመሩ ቢያደርግም በካምፕ ውስጥ ይበልጥ አስጊ በሆነ መልኩ እየኖሩ ስለመሆናቸው የመረጃ ምንጮቹ በስፋት ገልጸውትም ነበር። በእስራኤልና ሐማስ መሃል በሚደረጉ ድርድሮች ዋነኛ ሰው የነበሩትና በጃዙር ለሐማስ ፖለቲካዊ ድጋፎችን ያደረጉ የነበሩትን የሐማስ ቀንደኛ የፊታውራሪ አመራር በኢራኑ አዲሱ ፕሬዝዳንት በዓለ ሲመት ከታደሙ በኋላ በኢራን ባረፉበት አፓርታማ ላይ በተፈጸመባቸው የሚሳኤል ጥቃት ህይወታቸው ማለፉን ተከትሎ በቀጣይ በመካከለኛው ምስራቅ እስያ በተፋላሚ ኃይላቱ በአጸፋ ሊወሰድ ይችላል በተባለው እርምጃ እስራኤልና የምዕራቡን ዓለም ብርክ እንዲይዛቸው እንዳደረገ ተሰምቶም ነበር። ከዚህ ቀደም በጋዛ በተከሰተ ጥቃት ልጆቻቸውን ያጡትንና በእስራኤል ለዓመታት በእስር ቆይተው ከተፈቱ በኋላ የሐማስ ዋነኛ አመራር እንደነበሩ ከልፈታቸው ዕለት ጀምሮ በስፋት እየተገለጸ ነበር። በተመሳሳይ ቀን በሊባኖስ የሂዝቦላው ከፍተኛ ወታደራዊ ኃላፊ ላይ እርምጃ መውሰዷን ይፋ ያደረገችው እስራኤል በሐማሱ ቀኝ እጅ አመራር እስማኤል ሃንዬ ግድያ ዙሪያም እጇ እንዳለበት መግለጿን ያስተጋባው የነጩ ቤተ መንግስት በበኩሉም ከደሙ ንጹህ ነኝ ሲል መግለጹን አሶሺየትድ ፕሬስ ዘግቦም ነበር። አገረ ኢራን 3 የሐዘን ብሔራዊ ቀናትን ካወጀች በኋላ የእስማኤል ሃንዬንና የጠባቂያቸውን ሥርዓተ ቀብር በነቂስ አደባባይ ወጥተው ደረታቸውን እየደቁና አበባ እየበተኑ ሐዘናቸውን በገለጹ ኢራናውያን ፊትና በኳታር መዲና ማከናወኗ ተገልጿል። ከአስር ወራት የተሻገረው በእስራኤልና ሐማስ መሃል ተካሮ የቀጠለው ፍልሚያ በታጣቂ ኃይላቱ አመራሮች መገደል በኋላ በመካከለኛው ምስራቅ እስያ ቀጠናዊና ለዓለም አቀፉ ማህበረሰብም ዳፋ የሚፈጥር ፍልሚያ እንዳይከሰት ስጋት ያደረባቸውን የፖለቲካ ልሂቃንን አስተያየት ያሰባሰበው የስፑትኒክ የመረጃ ምንጭ በስፋት ዘግቦትም ነበር። ሆኖም ከሰሞኑ ወትሮም በመካከለኛው ምስራቅ እስያ ቀጠና ተጋግሎ በቀጠለው ውጥረት ላይ ክብሪት የጫረው የሊባኖሱ የሂዝቦላ አማጺ ቡድን በካፊር ኪላ የጀመረው እንቅስቃሴም ሌላ ስጋት መፍጠሩም በስፋት እየተገለጸ ነበር። ነገር ግን የቀጠናውና የዓለም ሀገራት ዲፕሎማቶች በመካከለኛው ምስራቅ እስያ ያንዣበበውን የጸጥታና የደህንነት ስጋት እልባት ለመስጠት ላይታች እየባዘኑ መሆናቸው ሲነገር፣ የሊባኖሱ የውጭ ጉዳይ ሚኒስትር ሹማምንት ከየትኛውም ተጻራሪ ኃይል ሊቃጣ የሚችል ጥቃትን አጸፋ ለመስጠት ሁሌም በተጠንቀቅ ላይ መሆናቸውን መግለጻቸው ቢሰማም በሳምንቱ መገባደጃ ላይ የተሰማው ግን ከዚህ የተለየ ሆኖ የከፍተኛ አመራሮች ሕይወት እንዲያልፍ ምክንያት የሆነ የጸጥታ ስጋት መከሰቱም የሚታወስ ነው። እንደ ሊባኖሱ የውጭ ጉዳይ ሚኒስትር አብደላ ቦብ ሀቢብ ገለጻ ከሆነም አያሉ አሜሪካና እንደ ፈረንሳይ ያሉ ግብረ አበሮቿ በሊባኖስ የተከሰተውን ውጥረት በእጅ አዙር ለማፋፋም ጥረት እያደረጉ መሆናቸውን ጠቅሰው ጥቂት የአረቡና እንደ ሩሲያ ያሉ ሀገራት ደግሞ በጉዳዩ ላይ መፍትሄ እንዲመጣ መጣራቸውን ለአብነት መጥቀሳቸውም የሚታወስ ነው። በእስራኤል የጦር አበጋዞች የምድርና በአየር የቦምብ ድብደባ ጥቃት እየደረሰባቸው የሚገኙት ፍልስጤማውያን ከጦር ጉዳቱ ባሻገር እንደ ፖሊዮ የመሳሰሉ ሌሎች ተላላፊ በሽታዎች የፍልስጤማውያኑን ቀንበር ያከበዱ ተጨማሪ ጉዳቶች ስለመሆናቸውም በስፋት ሲገለጽ፣ በመላው የጎላን የተራራ ቀበቶችና በረባዳው ምድር ጭምር ጎልቶ እየተሰማ ያለው የእስራኤል የጦር ነጋሪት የወደቀ ዛፍ እንዲሉም በፍልስጤማውያኑ ላይ በእጅጉ በርትቶ ቢስተዋልም ወዳጅ ባልንጀራ ያላጣው የፍልስጤም ነጻ አውጪ ነኝ የሚለው ሐማስ ከበርካታ ታጣቂ ኃይላት ጋር በጋራ በመሆን በእስራኤል ላይ በቀጣይ ጥቃት ለማድረስ ዝግጅት ማድረጉም ተሰምቷል። ይህ በእንዲህ እንዳለም አገረ እስራኤል በቅርቡ በኢራኑ አዲሱ ፕሬዝዳንት መሱድ ፔዜሽኪያን በዓለ ሲመት ላይ ታድመው በዚያው በኢራን በሚገኝ ማረፊያ አፓርታማ ውስጥ እያሉ በተገደሉት የሐማሱ ቀንደኛ አመራር እስማኤል ሃንዬ ግድያ ላይ እጇ እንዳለበት የሚያሳይ ሚስጥራዊ መረጃ የደረሰው የአሜሪካ የጦር ቀማሪው ተቋም ፔንታጎን ፍንጭ ሰጪ መረጃ ነጩን ቤተ መንግስት ማስቆጣቱ ተነግሮ ነበር። በባለፉት ጊዜያት በተገደሉት የሐማስ መሪ ምትክ ሌላኛውን አመራር የሃያ ሲንዋርን የሾመው ሐማስ ለፍልስጤማውያኑ ነጻነት የሚያደርገውን ትግል እንደሚቀጥልበት ተነግሮም ነበር። ከፍተኛ ወታደራዊ አመራሩ የተገደለበት የሊባኖሱ ሂዝቦላ በእስራኤል የመጀመሪያውን የአጸፋ ምላሹን በድሮንና ሮኬት ታግዞ መፈጸሙ የተነገረ ሲሆን ይህ የአጸፋ ምላሽ በቀጣይ ተጠናክሮ እንደሚቀጥልም ተገልጾ ነበር። የሐማስና የሂዝቦላ የጦር አመራርና የፖለቲካ ቀንደኛ የፊታውራሪ መሪዎች መገደላቸው ወትሮም በመካከለኛው ምስራቅ እስያ ለበርካታ ወራት ነግሶ የቆየውን ውጥረት በከፍተኛ ሁኔታ እንደሚያባብሰው ሲገለጽም ነበር። ከመሪዎቹ ግድያ ጀርባ አሜሪካ እጇ እንደሌለበት ስትሰጥ የነበረውን
የመሆኑን ግምት ተከትሎም በጉዳዩ ከደም ንጹህነኛ ያለችው ዋሽንግተን ድንገት የእስራኤል የጦር አበጋዞች የፈጸሙት ግድያ መሆኑን መሰማቱን ተከትሎም የጋዛውን ጦርነት ለማስቆም በሐማስና እስራኤል መካከል የምታደርገውን ጥረት ወደ ኋላ ይጎትትባታል ሲሉ የነጩ ቤተ መንግስት ሹማምንት አስተያየት የሰጡ ሲሆን ድርጊቱንም አሜሪካ በይፋ መቃወሟ ቢሰማም ቀጠናዊ ግጭቶችን በማፋፋም የጠባጫሪ ድርጊቱን በቀጠለው የኔታንያሁ መንግስት ላይ ጫና የማሳደር አዝማሚያ እንዳላሳየችም ተገልጿል። ሆኖም ሐማስ በተገደለበት አመራር ምትክ የ61 ዓመቱንና በባለፉት ዓመታት በእስራኤል ላይ የተፈጸሙ ጥቃቶችን በመፈጸም አቀናባሪ ዋነኛ መሪ የነበረውንና በእስራኤል በጥብቅ የሚፈለገውን የሃያ ሲንዋርን መሾሙ ተሰምቶ ነበር ሳምንቱ ያለፈው። አድማጮች፣ ለዚህ ሳምንት ያልነው የዓለም ትኩረት መሰናዷችን ያደመጣችሁትን ይመስል ነበር። በቀጣይ በሌሎች ዓለም አቀፋዊ ሁነቶች እስከምንገናኝ ቸርን ሰንብት። የፕሮግራሙ አዘጋጅና አቅራቢ በፍቃዱ አየለ ነበርኩ። ሰላም። የዓለም ትኩረት